ጅማ ነው የመጣሁኝ። ሙሉ አለም እባላለሁ። ኢትዮ ቴሌኮም ውስጥ ነው የምሰራው እና የዛሬ አመት አልፏል። እቺ ልጄ አዳማ ዩኒቨርሲቲ ሶስተኛ አመት መካኒካል ኢንጂነሪንግ ተማሪ ነበረች። ከትምህርት ቤት እንደመጣች ነቢይ እስራኤል ጋር ሄደን ሳይጸልይልን አንሄድም ወደ ጅማ ብለን ወደዚህ መጣን። የመጀመሪያው ቀን ሁለት ቀን ነው እዚህ ዋል ነው። ሶስተኛ ረድፍ ላይ ነበርኩኝ። ልክ በዚህ ሮው ሲሄድ አንቺ ሴት እምባሽን እግዚአብሔር ከአንቺ አብሷል፣ ሁለተኛ አታለቅሽም አለኝ ነቢይ። አሜን ብዬ ተንበርክኬ ተቀበልኩኝ። አሁንም ብዙ ጥያቄ ስለነበረብኝ ነቢይማ ይሄን ብቻ አይለኝም ሌላም ማለት አለበት ብዬ በነጋታው መጣን። አመሸንና ልጄ የ6 ወር ኦር የ7 ወር ነፍሰ ጡር ነበረች። ስታስጨንቀን በዚህ ረው እየመጣ ነበረ። በቃ ነቢይ ልንሄድ ነው፣ ከጅማ ነው የመጣ ነው፣ በቃ ሳስጸልይልን ልንሄድ ነው ስል እንዴ እናንተማ ሳይጸለይላችሁ አትሄዱም፣ ኑ ተመለሱ አለን። ምናልባት ነቢይ ያስታውስ እንደሆን። ከዛ የኔ ልጅ አልፋ ሄዳ ነበረ። ነይ እንጂ ጸለይልሻል ነይ ብሎ አጠርቷት ጸለይልን። ልክ ስጸልይ ስደት አለብኝ፣ በጣም እሰደዳለሁ፣ አለቃዬ በጣም ነው የሚያሳድደኝ እና አልቻልኩም ስል አሁን ወይ ክርስቲያን አደርገዋለሁ ወይም ቆይ አለና ተንበረከክን። በጣም ጸለይልኝ። በቃ አይኔን ማየት አይፈልግም፣ እንዲህ ነው ብዬው ነው ለነቢይ። በቃ ክርስቲያን አደርገዋለሁ ወይም ቆይ አለኝና ተንበረከክን። ጸለየ እና በጣም በጣም በቃ ከመጥላቱ የተነሳ እኔ ሴክሬታሪያል ሳይንስ ዲፕሎማ አለኝ፣ ቢዝነስ ማኔጅመንት ዲግሪ አለኝ። ምንም ሳላጠፋ ስቶር አስገባኝ። ስቶር ካስገባኝ ቦታ እግዚአብሔር አምላክ አዲስ አበባ መጥቼ ተወዳድሬ ለ140 ሾፌር ሱፐርቫይዘር ሆንኩ። አልፎም ደግሞ በጣም የሚገርመው እሱ አሁን እስር ቤት ነው ያለው። በ4 ሚሊዮን ኮራፕሽን ውስጥ ገብቶ በሱ ቦታ ላይ ማስታወቂያ ወጥቶ ይኸው አመልክቻለሁ። ክብሩን ጌታ ይውሰድ። እሱ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ለሰው የማይቻል ለእግዚአብሔር ይቻላል። እኔ ያኔ አምኜ ነው የሄድኩ። አሜን የእስራኤል አምላክ ያደርጋል ታሪክ ይሆናል ብዬ ሄድኩኝ። ዛሬ አሁን 2 ወር ነው 3 ወሩ ነው እስር ቤት። እኛ ይኸው በቦታው አመልክተናል። ኢየሱስ ጌታ ነው። ልጄ ደግሞ ያኔ የ4 ወር ወይም የ6 ወር ነፍሰ ጡር ነበረች። አንቺማ ይጸለይልሻል አትሄጂም ብሎ መጥታ ጸለየላት። የሆነ የግል ሕክምና ነበር የምትከታተለው ነፍሰ ጡር ሆና 2 ቀን ከአማጠች በኋላ አንችልም፣ በጣም አፋፍሞ የመጣ ምጥ ጠፋ፣ በቃ የለም፣ ጸጥ አለ። 2 ቀን ደክማ ያማጠችው ማለት ነው። ከዛ ወደ ሆስፒታል ስንሄድ በጣም እግዚአብሔር እዚህ ጋር የተጸለየውን ነገር በልቤ ያመጣ ነበር። በአምቡላንስ 4 ሰዓት ሄድን፣ እግዚአብሔር ይመስገን ኦፕሬሽን ሳትሆን በ5:30 በሰላም ወልዳ አሁን የ10 ወር ወንድ ልጅ ታቅፈናለን። ለጌታ በደንብ እስክበሉሽ አንዴ። ስለዚህ አውርሽ እንዲህ ነው ማድረግ አሁን ከዛሬ ጀምሮ ልዩ ሞገስ እንዲያገኝሽ እግዚአብሔር በእያንዳንዱ ቦታ ላይ እንዲያከብርሽ፣ አሜን። ብዙዎች ባንቺ እንዲያርፉ፣ አሜን። ኑሮሽ ደግሞ አዲስ አበባ አላደርግም፣ አዲስ አበባ ቢሆን አዲስ አበባ ቢሆን ይሁን። ጅማ ምትፈልጊው? እኔ ቤትና መኪና ካገኘሁ እመጣለሁ። በኢየሱስም ነገርሽ ሁሉ ሙሉ ይሁን። የጌታ ክንድ ያገኘሽ። አሜን። ታሪክሽ ሙሉ ይሁን። አሜን። ቤትሽ፣ ልጆች ሁሉ ይባረኩ። ልዩ ጸጋ ያገኘሽ። ሰላም አድርጊያለሁ። ውረሽ በኢየሱስም። ሃሌሉያ።